በአሁኑ ሰዓት ደግሞ የምናየው እንዴት አድርገን ዳታችንን እና ሲስተሙ ፋይሎችን እና ሌሎችንም እንዴት አድርገን አርቺቭ እንደምናደርግ እና ከዛ ደግሞ እንዴት አድርገን እንደምናስነሳ ነው። ከዛ ዳታው እንዴት አድርገን ሪከቨር እንደምናደርግ ነው። በእርግጥ ይሄ የሲስተም ዊንዶውስ አርቺቭ እንደ ሌሎቹ ዩቲሊቲዎች ሰፋ ያለና ጠለቅ ያለ ባይሆንም ዳታዎችንና ሲስተማችንን ስቶር አድርጎ በኋላ ሪከቨር ማድረግ የሚቻልበት ነው። በእርግጥ እንደ ሌሎቹ ኮምፎርት እና የተሻለ ሆኖ ባይገኝም ግን ለማንኛውም በእጃችሁ ያለውን ነገር መጠቀሙ የተሻለውና እንዴት አድርገን ያንን አርቺቭ ሪስቶር የሚለውን ሲስተም እንዴት እንደምንጠቀም በዊንዶው ውስጥ ያለውን ነገር እንመለከታለን። ኮንትሮል ፓኔል እንሄድና እዚህ ጋር አሁን ባክአፕ ዮር ኮምፒውተር የሚል አለ። እዛ ከገባን በኋላ እዚህ ክሬት ስቶር ኢሜጅ ነው የሚለው። እነዚህን እንግዲህ እንደምናየው እዚህ ጋር ምልክቱ የአድሚኒስትሬተር ፐርሚሽን ያስፈልገዋል። እኛ አሁን የገባነው እንደ አድሚኒስትሬተር ሆነን ነው እና ክሬት ሲስተም ኢሜጅ ይላል። እዚህ ጋር ደግሞ ክሬት ሲስተም ሪፔር ዲስክ ነው የሚለው። እኛ ኢንስታሌሽን ዲስክ ካለን ይሄ አያስፈልገንም። ማስፈልገን ከሌለን ግን ያው ሲስተም ሪፔር ዲስክ አስገብተን ያንን መጠቀም እንችላለን። እና ወደዚህ ክሬት ሲስተም ኢሜጅ ስንገባ እንደምታዩት ዱ ዩ ዋንት ቱ ሴቭ ባክአፕ ይላል። እዚህ እንደምታዩት የምርጫ የሚሰጠን ሶስት አይነት ነገር ነው። ኦን ሃርድ ዲስክ ይላል፣ ኦን ዋን ኦር ሞር ዲቪዲ ይላል፣ ኦን ኔትወርክ ኮኔክሽን ይላል። በዚህ ላይ የምንጠቀመው የተለያዩ ስቶር የምናደርግበት ቦታ ካለ ኤክስተርናል ቢሆን ጥሩ የተመረጠ ነው። ምክንያቱም እንበልና ሃርድ ዲስኩ ራሱ ችግር ካለበትና መስራት ቢያቆም እሱም አብሮ ችግር ይመጣል ማለት ነው። እና እዚህ አሁን ያው 18.5 ጂቢ ፍሪ ያለን ብሎ አዲስ ዲ ላይ ይሄ ማስጠንቀቂያ ምልክት ስለሆነ ኤክስተርናል ብታደርጉ ጥሩ ነው የሚል ነው። ግን እኛ አሁን ያው እንደ ስራችን አሁን አመቺ እንዲሆን ብቻ ብለን ይሄንን እዚህ ላይ እናደርጋለን። 18.5 ጂቢ ያለን ዲስክ ዲ ላይ በዛ ምክንያት ምንድነው የምናደርገው? ይሄንን እንደምታዩት ዲስክ ዲ ይሄ አሁን ሪስቶር የሚሆነው ባክአፕ ወደ 8 ጂቢ ዲስክ ነው። the following drive will be backup ይላል። እነዚህ ሲስተም ሪዘርቭ ሲስተም እና ዊንዶ 7 ሲስተም ነው ሪዘርቭ የሚሆነው። እዚህ ጋር አሁን ኤክስፒ ወይም ሌሎቹ የሆነ ሁለተኛው ኦፕሬሽን ሲስተም ኢንስቶል ቢሆን የሱንም እዚህ ኢንክሉድ ያደርገዋል። እና አንዳንድ ጊዜ ያው ሁለቱንም አንድ ላይ ሲስተም ዲስክ ስለሆነ ባክአፕ ለማድረግ ሁለቱንም እዚህ ውስጥ ኢንክሉድ ያደርጋል። ብዙ ጊዜ ይሄንን እንድ ኮንሲደር መውሰድ አለባችሁ። ያው አንድ ላይ ነው የሚያደርገው ማለት ነው ሲስተሙ ስታርታፕ ለማድረግ። ሌላው የሚቀጥለው ኔክስት እንለዋለን። እንደምታዩት ዊንዶውስ ሴቪንግ ባክአፕ ሲስተም ይላል። የጀመረ ነው እንግዲህ ለተወሰነ ደቂቃ ወይም ሰዓታት ይፈጃል። ዊንዶውስ ሲስተም ፋይል ላይ ያለው ብዛት አይነት ፋይል ነው የጊዜውን ይፈጀው። ስለዚህ ብዙ ከሆነ እንግዲህ አስቀምጣችሁ ሻያችሁን ወይም ሌላ ስራ ስሩ። እንግዲህ አሁን እዚህ ጋር do you want to create a disk repair disk ይላል። ሪፔር ዲስክ ለመስራት እዚህ ጋር ቀድም እንዳየነው አለ። ያንን ለመስራት እንችላለን በኋላ። ወይም ዲስክ ካላችሁ ዲቪዲ ዲስክ ወይም ኤርደብሊው ዲስክ ካላችሁ እነሱንም ማስገባት ትችላላችሁ። ምክንያቱም ትልቅ ማስገባቱ አስፈላጊ አይደለም። ምክንያቱም ከ100 ሜጋባይት በላይ አይሆንም የሲስተም ሪፔር ዲስኩ ፋይሉ። ስለዚህ ካላችሁ ይሄን አስቀምጡ፣ ከሌላችሁ በኋላ ማድረግ ትችላላችሁ። እዚህ ጋር ነው እለዋለሁ። እዚህ ጋር ክሎዝ እንለዋለን። እንግዲህ ወደ ዲስኩ እንገባና የት ሴቭ እንዳደረገ ብናየው አሁን እስቲ ዲስክ ዲ ላይ እንሂድና እዛ ነው ሴቭ አድርገልን ያለን። 18 ጂቢ ነበር፣ አሁን 11 ነጥብ ምናምን ሆኗል። ወደ እስቲ አሁን ይሄንን ብንመለከተው
እዚህ ውስጥ ዊንዶ ኢሜጅ ባክአፕ ይላል። እንግዲህ እንደምታዩት ይሄ ዊንዶ ይሄን ያህል ሴቭ አድርጓል። ሴታፑ ከዚሁ ባክአፕ ማድረግ እንደሚቻል ነው። ከዚህ ዊንዶውስ ይሄ ኢሜጁ አለ። እንግዲህ ማንኛውም የሆነ አደጋ ቢፈጠር ኮምፒውተሩ ባይሰራ እና ሪከቨር ለማድረግ ቢፈለግ ከዚሁ ቀጥታ ማድረግ ይቻላል። ይሄንን ፋይል ከቦታ ቦታ ማዘዋወሪያ የለብንም። ምክንያቱም ሪከቨር በምናደርግበት ጊዜ ምናልባት እሱ ሪከቨር ያደረግበት ቦታ ሚስ ሊያደርግ ስለሚችል ኮፒ ማድረጉ ይሻላል። እሱን ከቦታ መቃየር እና አንዳንድ ጊዜ ችግር ሲፈጠር ዊንዶውስ ላይ ዊንዶው ሪኢንስቶል 3-4 ሰዓት ከማድረግ ይልቅ ይሄንን በ10-15 ደቂቃ ውስጥ ከነ ፋይላችን ፋይል ሁሉም እንዳለ ሪከቨር ማድረግ ይቻላል። ስለዚህ ይሄንን ኮንሲደር ወስዳችሁ እንደዚህ ይሄን ባክአፕ ሪስቶር ብታረጉና ቀደም ብለን እንዳየነው የክሬት ሲስተም ሪፔር ዲስክም በክሬት ብታረጉ የተሻለ ነው። እንግዲህ በሚቀጥለው ተመሳሳይ የቪዲዮ ትምህርታችን እስከምንገናኝ መልካም ጊዜ፣ ደህና ሁኑ።